እጠብቅሻለሁ ትመጫለሽ ብዬ እጠብቅሻለሁ ድንጋይ ተንተርሽ ምቾት እንዳስረሳኝ እንቅልፍ እንዳይጥለኝ ተንቼ በፍራሽ እጠብቅሻለሁ በብርዶኝ እንዳይናፍቀኝ ቅፍሽ በጠራራ ፀሐይ እየጋር እጠብቅሻለሁ ለምለም አረንጓዴ ተፈጥሮ ውበትሽን አስታውሶ እንዳያሳምነኝ በደረቅ በረሃ ላይ ድርቅ ብዬ ስንቀዋለልልሽ እጠብቅሻለሁ ከንፈሬን በምራቄ እያላወስኩ እጠብቅሻለሁ የመብራቱ ብርሃን ፈገግታሽ እንዳይመስለኝ በድግድግ ጨለማ ሻማም ሳለኩስ አይሻለሁ ውዴ እጠብቅሻለሁ ብተፋ ብለም እጠብቅሻለሁ እውነት እጠብቅሻለሁ ባቤቱ ላይ ቆሜ ሲያቅተኝ መሄዱ ፍቅርሽን ተሸክሙ እጠብቅ